ሰላም እንዴት ናችሁ? ድና የተከበራችሁ ቻናላችን ቤተሰቦች ዛሬም በአዲስና በመርጥ ቪዲዮ ተመልሰን መጥተናል። ይዘንላችሁ የመጣ ነው ሜክ መኒ የምታደርጉበት አንድ አፕ ነው። ይህን አፕ ፕሌይ ስቶር ላይ አፕሎድ ያደረገልን የክሊፕ ክላፕ ድርጅት ነው። ክሊፕ ክላፕ አፕስን ታውቁታላችሁ በጣም ብዙዎቻችሁ፣ እርግጠኛ ነኝ። ክሊፕ ክላፕ አፕስ ደግሞ አንድ ሌላ አፕ አፕሎድ አድርግቶልና ኒውስፔ የሚል አፕ ነው። ከክሊፕ ክላፕ ጋር በብዙ ነገር ይለያያሉ። የሚያመሳስላቸው ነገር ቢኖር የክሊፕ ክላፕ አፕ ድርጅት ይህን አፕ አፕሎድ ማድረጉ፣ ሁለተኛ ነገር ደግሞ ሌጅት መሆናቸው ሁለቱም፣ እሱ ሊያመሳስላቸው በብዙ ነገር የተራራቁ ቶሎ ብር የምታገኙበት አፕ ነው ይሄኛው ኒውስፔ። በዛ ላይ ደግሞ ዊዝድሮዋሉ ክሊፕ ክላፕ ላይ $10 ሲሆን ኒውስፔ ላይ ግን $1 ነው። አንድ ዶላር ነው ሚኒመም ዝድራሉ። በጣም አሪፍ ነው። ሳይንአፕ ቦነስ የራሱ ቦነስ ስለገባን ወደ አፑ ሳይንአፕ ቦነሶች አሉት። በጣም የሚገርም አፕ ነው። ሪሊ ትወዱታላችሁ። ክሊፕ ክላፕ ኢትዮጵያ ላይ በጣም ታዋቂነትን ያተረፈ አፕ ነው። ኢቭን ኢትዮጵያ ላይ አይደለም በወርልድ ላይ ሜክ መኒ ከሚደረገ ቶፕ ቴን አፖች ውስጥ የተካተተ አንድ ምርጥ ድርጅት ነው እና ሶ አሁን ደግሞ ሌላ ኒውስፔ የሚለውን አፕ ለእኛ አፕሎድ አድርጎልናል። ፕላይ ስቶር ላይ ማሳያችሁ ነገር አለ። ሌላ ደግሞ እስከ ፕሩፉ የክሊፕ ክላፕ ድርጅት እንደ ይህን አፕ አፕሎድ እንዳደረገው 100% ሪል ንትወር እስከ ፕሩፉ አሳያችኋለሁ። ፕላይ ስቶር ላይ ማሳያችሁ ነገር አለ። ወደ ፕላይ ስቶር ፕላይ ስቶር ላይ መተናል። ፕላይ ስቶር ላይ ሲመጣ አፑ ኒውስፔ ነው የሚባለው። የክሊፕ ክላፕ ድርጅት እንዳመረተው ደግሞ ለማወቅ እዚህ ጋር እንደምትመለከቱት ግራንድ ቻናል ኢንተርቴንመንት ሊሚትድ የሚል አለ። እሱን ትነኩታላችሁ። ከስል በአረንጓዴ በኩል ከርሰሩን ወዳበራውበት ስገቡ ይሄውላችሁ። እንደላችሁ ስትነኩት የአፕሎድ ያደረገውን ድርጅት ስትነኩት ይሄ ክሊፕ ክላፕስን እና ቻናል ስሪ የሚለውን ሁለት አፖችን አፕሎድ እንዳደረገ አምጥቶልና ስለዚህ ክሊፕ ክላፕ እንደሆነ 100% ሪል መሆን ትችላላችሁ። ስለዚህ አፕ ሌጂት ነው፣ ይከፍላል ማለት ነው። ሌላ ነገር አለ አፑ ላይ ላሳያችሁ የምፈልገው ነገር እዚህ ጋር እንደምትመለከቱት ኖት አቬሌብል ኢን ዩር ካንትሪ ይለናል። ይሄ ኖት አቬሌብል ይላል። ይሄ ደግሞ ምንም ችግር የለውም። ይሄ ምንም ችግር የለውም። ሄደን እንትን ላይ ኤፒኬውን ማውረድ እንችላለን። ይሄ ምንም ኢፌክት የለውም። የክሊፕ ክላፕ አፕ ድርጅት ሲሆን ሌጂ ሲሆን ምንም ችግር የለውም። እንትን ሄደን ደግሞ አፑን ፕላይ ስቶር ካልሰጠን እኛ ሄደን ክሮም ላይ ሄዳችሁ ኒውስፔ ኤፒኬ ብላችሁ ሰርች አርግታችሁ እናወርደዋለን። ክሮም ብሮዘራችሁን ትከፍቱታላችሁ። ክሮም ብሮዘራችሁን ከከፈታችሁ በኋላ ኒውስፔ ኤፒኬ ብላችሁ ሰርች ታደርጋላችሁ። አፑን ስም ቪዲዮ ላይም ፊት ለፊት አስቀምጥላችኋለሁ፣ ዲስክሪፕሽን ላይም አስቀምጥላችኋለሁ ስሙን። ከዛ በኋላ ይሄውና ኔቶች ላይ እየተለቀቀ ታገኛላችሁ። መጀመሪያ ላይ የምትመለከቱት ኒውስፔ የሚል ብዙ አሉ አማራጮች። ይሄን መጀመሪያ ላይ አንደኛ ያለውን እነከዋለን። ወደ እንትን ወደ ሳይቱ እንገባለን። ዌብሳይት ነው። ወደ ዌብሳይቱ ስንገባ እንደዚህ ያመጣልናል። ልክ ሲያመጣልን ዳውንሎድ ኤፒኬ የምትለዋን እነካታለን። ዳውንሎድ የምትለውን ከዛ ዳውንሎድ እናደርገዋለን ማለት ነው። ከዛ አሁን ወደ ስክሪናችን ካደረግን በኋላ ወደ ስክሪናችን ተመልሰን እንከፍተዋለን። ይኸውና አፑ በሰማይ ኒውስፔ የሚለውን ከዛ እንነከዋለን። ከዛ ይኸውና ወደ አፑ መተናል። በጂሜላችሁ እንድንከፍት በጎግል አካውንታችን እንድንከፍት ይጠይቀናል። ወር ደግሞ በፌስቡክ ሳይን አፕ እንድናደርግ ይጠይቀናል። ስለዚህ አንዱን መርጠን ሳይን አፕ ማድረግ እንችላለን። አንዱን መርጣችሁ ኦር በፌስቡክ ኦር በጎግል ሳይን አፕ እናደርጋለን ማለት ነው። ይኸውላችሁ እኔ በፌስቡክ ሎጊን አድርግቼ ላሳያችሁ ነው። ከፈለጋችሁም በጂሜል ጂሜላችሁን መርጣችሁ ጀስት ሳይን አፕ ማድረግ ነው። በፌስቡክ ደግሞ ሳይን አፕ ይሄ ቁጥራችሁን ከላይ ታስገባላችሁ እንደምትመለቁ ቁጥራችሁን ከዛ ከለስድ የፌስቡክ ፓስወርዳችሁን ታስገባላችሁ። ከዛ እዚህ ጋር ሎጊን የምትለው ምልክት ትጫናላችሁ ማለት ነው። ሎጊን የሚለው ምልክት ከተጫናችሁ በኋላ ኮንቲኒ የሚል ይመጣላችኋል። ያ ኮንቲኒ ብላችሁ ትነካላችሁ። ኮንቲኒ የሚለውን ትነኩታላችሁ ማለት ነው። ሴቭ ትሉታላችሁ እዚህ ጋር ፓስወርዳችሁን ሲያመጣላችሁ፣ ከዛ አሁን ይከፍታል ማለት ነው። ይሄው ጋይስ ወደ አፑ ገብተናል። ይሄው እንደነገርካችሁ አፑ ላይ ዜና ማንበብ ነው። ስለ ፌመስ ሰዎች ዜና ይኖራል። ስለ እግር ኳስ በጣም የተዋወቁ ድርጅቶች እነዚህ ዜና የሚያነቡት ስፖርት ዜና እንትን የሚሉት እነ ቢቢሲ እነ ሲኤንኤን
እና አልጀዚራ ብዙ አሉ እዚህ ጋር የፌመስ ሰዎች ኔት ላይ በጣም ታዋቂ የሚለቁ የነሱ ዜናዎች ነው ያሉት። ትኩስ ትኩስ ዜና እዚህ ላይ ስለ እግር ኳስ የምትወዱ ከሆነ ፖለቲክስም ከሆናችሁ ሶሪ የምትፈልጉት ነገር ዜና ማግኘት ትችላላችሁ። እግረ መንገዳችሁን ማንበብ ትችላላችሁ። እና ደግሞ ትሪክ አለ አሳያችኋለሁ። ማንበብ ካስጠላችሁም ደግሞ አንድ ትሪክ አለ እሱን አሳያችኋለሁ። እናንተ ብቻ በማንበብ ነው ብር የምሰሩት። እንዴት ነው በማንበብ ብር የምንሰራው ካላችሁ ደግሞ እዚች ጋር የሆነች ክብ ምልክት ትታያችኋለች ከስር በኩል። ይችን ክብ ምልክት ስትሞላ እንትን አላት የራሷ ይቺ ምልክት ስትሞላ ኮይናችሁን በአንድ እንትን እስከ 300 ኮይን የሚሰጣችሁ ወይም ደግሞ ኮይን ሳይሆን ፔን የሚባለው ኒውስ ፔ የራሱ ፔ ነው ኮይን ብሎ የሚጠራው ወደ 300 ፔ ነው የሚሰጣችሁ። በዛ በፔ ውስጥ ደግሞ የተለያዩ ጊፍቶች አሉ። እነሱን ጊፍቶች ክላይም ስታደርጉ ደግሞ ብዙ ሌላ ፔዎችን ይሰጣችኋል። የራሱ ዴይሊ ጊፍት አለው። ፕሮፋይል ምልክታችሁን ስ ሁሌ እዛ ውስጥ ታገኛላችሁ። ወደ አፕ ደግሞ ሳይን አፕ በማድረጋችሁ እንደነገርኳችሁ ዊዝድሮዋሉ $1 ነው። ዊዝድሮዋሉ $1 ነው። ወደ አፕ ግን ሳይን አፕ ስላረጋችሁ 0.30 ዶላር ይሰጣችኋል። ከእናንተ መስራት የሚጠበቀው $70 ነው። ሌሎችን ደግሞ ሌሎች ጊፍቶች አሉ። ስለ አፕ ላይ ስለቆያችሁ 3 ቀን ስለቆያችሁ የራሱ የሚሰጣችሁ ጊፍቶች አሉ። 0.10 ይሰጣችኋል። እነሱ ምናምን ሲደማምሩ ደግሞ የእናንተ ፔ በጣም ከፍተኛ ይሆናል። በአጭር ጊዜ ከዚህ አፕ እንትን ማድረግ ትችላላችሁ፣ ዊዝድሮ ማድረግ ትችላላችሁ። ክሊፕላፕ ቀለልና አሪፍ ምር ቀለል ያለና ምርጥ አፕ ይዞልን መጥቷል። እና ደግሞ ኢንቫይት ኮድ ስታስገቡለት የኔን ወር ደግሞ የሌላ ሰው ኢንቫይት ኮድ ስታስገቡለት $0.10 ይሰጣቸዋል ጊፍት ሌላ ማለት ነው። ስለዚህ ኢንቫይት ኮዱን ደግሞ ሊንኩን ከቪዲዮ ፊት ለፊትና ኢንቫይት ኮዱን ቪዲዮ ፊት ለፊትና ከስር ደግሞ ዲስክሪፕሽን ላይ ታገኙታላችሁ። ሌላ ደግሞ አንድ መንገድ አለው። በቀላል ኢንቫይት ኮዱን ኮፒ የምታደርጉበትን መንገድ አሳያችኋለሁ። ኮዱን እዚህ ጋር ኢንቫይት ኮድ የሚል ምልክት ይመጣላችኋል። እንደምትመለከቱት እዚህ ጋር አፑ ላይ 3 ቀን በቃ በቆያችሁበት ሰዓት እያየ 0.10 በየ3 ቀኑ ይሰጣችኋል። ሌላ ደግሞ ፍሬንዳችሁን ኢንቫይት ፍሬንድ የምትለውም ተጭናችሁ ደግሞ ፍሬንዳችሁን ኢንቫይት ማድረግ ትችላላችሁ። 3-4 ፍሬንዶች ኢንቫይት ካደረጋችሁ ወደ ዊዝድሮ ማድረግ ትችላላችሁ። በጣም ኢዚ ነው። እና ደግሞ ፔዎችን ስታይ ጊፍት ይሰጣችሁ። እዚህ ክላይም የሚል ምልክት ይመጣላችኋል። ክላይም ትሉታላችሁ። በጊፍቶቹ ብቻ በአጭር ቀን ውስጥ በጣም በቀላል መንገድ ዊዝድሮ ማድረግ ትችላላችሁ። ሚኒመም ዊዝድሮ አሉ ደግሞ $1 ነው። በጣም ደስ የሚል አፕ ነው። እንትናችሁን ደግሞ ኮዱን አስገቡ አትርሱ፣ ምክንያቱም $0.10 ይሰጣችኋል። ኮዱን ዲስክሪፕሽን ላይ አስቀምጥላችኋለሁ። ከፈለጋችሁ ደግሞ ኮዱን በአጭሩ ኮፒ አርግታችሁ የምትመጡበት ምክንያቱም የሆነ ታይም ይሰጣችኋል። ኮዱን እስከምታስገቡ ደግማችሁ የዛ ታይም ቁጥሩ ካለፈች በኋላ ኮዱ ስታስገቡ አይሰራም ሊላችሁ ስለሚችል ኮፒ የምታደርጉበትን መንገድ አሳያችኋለሁ። መጀመሪያ ደግሞ ማስቀምጠላችሁን ቀጥታ ኮዱን በመጻፍ ትሞክሩታላችሁ። ይሄ ምንም ኢፌክት የለውም። ኮዱን እንትን ትሉና በሁለቱም መንገድ ሞክራችሁ ኮዱን ታስገባለች። $0.10ን ክላይም ማድረግ ትችላላችሁ። ከዛ ደግሞ ኢንቫይት ፍሬንድ የምትለው ላይ እዚች ጋር ኢንቫይት ፍሬንድ የምትለው ላይ ትገቡና የራሳችሁን ኮፒ ታደርጉና 1-3 ፍሬንዶቻችሁ፣ ምክንያቱም አንድ ፍሬንድ ባስገባችሁ ቁጥር $0.30 ነው የሚሰጣችሁ። ይኸው ኢንቫይት ፍሬንድ ጌት $0.30 የሚሰጠን አስቡት። እንግዲህ እዚህ ጋር 3 ፍሬንዶችን ኢንቫይት ካደረግን $1 ሞላ ማለት ነው። 3 ፍሬንድ ኢቨን አስቡት፣ እንደዚህ ቶሎ የሚሰጥ ወዲያው ደግሞ ዊዝድሮ፣ በ3 ፍሬንድ ወዲያው ዊዝድሮ ማድረግ እንችላለን ማለት ነው። ስለዚህ በጣም ደስ የሚል አፕ ነው። በጣም አሪፍ አፕሊክላፕ እንትን አድርጉታለ። ኢንቫይት ኮዱን ደግሞ እንዴት ኮፒ እንደምታደርጉት እና ወር ደግሞ ዲስክሪፕሽን ላይ ያስቀምጠል። ቀጥታ በመጻፍም ልታስገቡ ትችላላችሁ ማለት ነው። ኢንቫይት ኮዳችን ለማግኘት ደግሞ እዚህ ጋር ኢንቫይት የምትለዋን ምልክት እነካታለን። $30 የምትለዋን ምልክት ከዛ ስነካት እንደዚህ ያስገባናል። ከዛ በኋላ ሼር የሚለው ምልክት ይሄው እዚህ ጋር እንደምትመለከቱት 0.30 ሰጣችኋለሁ። ሼር አድርጉ ለጓደኞቻችሁ የእናንተን ኮድ ሲያስገቡና ሲያወርዱ ብሎናል። ስለዚህ ሼር የምትለው ምልክት እንጫናለን። ሼር የሚለውን ምልክት ስትጫኑ የተለያዩ አማራጭ እዚህ ጋር ኮፒ ትሉታላችሁ። ሊንካችሁን ለማግኘት ኮፒ የምትለው ምልክት ትጫኑና ኮፒ ወይም ደግሞ ሼር ወደምታደርጉበት ማህበራዊ ሚዲያ ሶሻል ሚዲያዎች ሼር ማድረግ ትችላላችሁ። ከፈለጋችሁ ደግሞ ኮፒ ማድረግም ትችላላችሁ ማለት ነው። ኮፒ ካደረጋችሁት በኋላ በቀላሉ ክሮም ላይ ለማየት ኢንቫይት ኮዳችሁን ከፈለጋችሁ ክሮም ላይ ገብታችሁ ክሮም ላይ ከገባን በኋላ ያመጣነውን ኮፒ ሊንኩን ፔስት እናደርገዋለን ማለት ነው። ከዛ ሰርች እናደርጋለን፣ ጎ እንለዋለን።
ከዛ ሰርች ስናደርገው ልክ እንደዚህ ይመጣልናል። ከዛ በኋላ ለምሳሌ እኔ የከፈትኩበት ኦዚል ምናምን የሚል ነው የፌስቡክ አካውንቴ፣ ይሄውና እዚህ ጋር መጥቶልኛል። ከዛ እዚህ ጋር እንደምትመለከቱት ኮፒ የሚል አለ። ኮፒ ክሊክ ቱ ኮፒ፣ ከዛ ክሊክ ታደርጉታላችሁ። ክሊክ ስታደርጉት ያዛችሁት ማለት ነው። ኮዱን በቀላሉ እዛ ጋር ሄዳችሁ ፔስት ማድረግ ትችላላችሁ። ይሄን ነው በቀላሉ ላሳያችሁ እኔ የፈለኩትኝ። ኮዱን መጻፍ እንፈልጋለን ካላችሁ ቪዲዮ ፊት ለፊት ኮዱን ታገኝቷላችሁ። የእናንተንም ኮድ እንደዚህ እያደረጋችሁ ለጓደኞች ያንን ሊንክ ሲነኩ ልክ እንደዚህ ያመጣላችኋል። ኮፒ አድርግቶ ኮዳችሁን መጠቀም ይችላል። እናንተም ኮዳችሁን ማወቅ ከፈለጋችሁ ልክ እንደዚህ እዚህ ጋር ኮፒ የምትለው ክሊክ ቱ ኮፒ የሚለውን ስትጫኑት ልክ እንደዚህ ኮዳችሁን ማግኘት ትችላላችሁ። ከዛ 0.30 ዶላራችሁን እንትን ብላችሁ ኢቨን ሁለት ፍሬ ፍሬንድ ኢንቫይት ብታደርጉና ከዛ በኋላ አቡ ደግሞ የሚሰጣችሁ ቦነስ አለ። ስለዚህ በሁለት ፍሬንድ አቡ ከሚሰጣችሁ ቦነስ ጋር በአንድ ቀን ዊዝድሮ ማድረግ ትችላላችሁ፣ $1 ማለት ነው። ያው ሌጂት መሆኑን ማረጋገጥ 100% ከዛ ትችላላችሁ ማለት ነው። በጣም ደስ የሚል አፕ ነው። ልክ እንደዛ ኮፒ ካደረግን በኋላ እዚህ ጋር ኢንቫይት ኮድ የሚል እናገኛለን፣ ኢንቪቴሽን ኮድ። ከዛ እሱን ትነኩታላችሁ። ከዛ ፔስት አርግታችሁ ኮንፊርም ትሉታላችሁ። ከዛ እንትናችሁን ክላይም ማድረግ ትችላላችሁ። እዚህ ጋር ኤቭሪንትን ክላይም 0 ፖይንት ውሰዱ ውሰዱ ይላችኋል። ክላይም ክላይም እያደረጋችሁ እዚህ ፕሮፋይላችሁ ምልክት ደግሞ እንደዚህ ስትገቡ የራሱ ጊፍቶች ይመጡላችኋል። የሁላችሁ እንደምትመለከቱት ለእኔ የመጡልኝ ጊፍቶች እነዚህን ክላይም ክላይም ታደርጋላችሁ፣ ይመጣላችኋል። በየሁለት ሰዓቱ በየሶስት ሰዓቱ ወይም ደግሞ በየነገ ወይም ደግሞ እንደዚህ ልታገኙ ክላይም ክላይም የምትለው ምልክት እቺ ምልክቷ እየነካችሁ ክላይም ማድረግ ነው ሪዋርዳችሁ። እንደዚህ ጊፍቶች ይመጣላችኋል። እንደነገርኳችሁ እዚህ ጋር ደግሞ 3 ቀን 4 ቀን ስቆዩ ደግሞ በ0.10 እንደዚህ አርግቶ ያመጣላችኋል። እሱን ክላይም የሚለው ምልክት እያደርጋችሁ ክላይም ማድረግ ትችላላችሁ። በቀላሉ ከአፑ ምንም ሳሰሩ ራሱ በቆይታችሁ ብቻ ዊዝድሮ ማድረግ ትችላላችሁ። ኢቭን ደግሞ ማረጋገጥ ከፈል ሁለት ፍሬንዳችሁን ኢንቫይት አርግታችሁ ወዲያ ማረጋገጥ ስለ አፑ 100% ሪል መሆን ትችላላችሁ። በጣም የሚገርም አፕ ነው። ትሪክ ደግሞ አለው። አፑ እንዴት ሀክ እንደምናደርገው ደግሞ አሳያችኋለሁ። ሪፈራል አይደለም ዛሬ ሀክ የምናደርገው። ዛሬ ሀክ የምናደርገው ያው ኒውስፔ እንደምትመለከቱት ባይ ዘ ዌይ ሳልነግራችሁ ጌም አለው። በጣም ጌም ካሚንግሱም ብዙ ጌሞች አሉት። ይሄ ግን በጣም ቀላል ነው። ዝም ብለን የሆነ የህፃን ጨዋታ ፈኒ ጌም ነው እየተጫወትን ወደ 300 ወደ 400 ኮይን በዚህ ክላይም ማድረግ እንችላለን። በጣም ኢዚ ጌም ነው። ይህን ጌም መጫወት ትችላላችሁ። ዜና ማንበቡ እንደ ክሊፕላፕ ቪዲዮ ሊሚት የለውም የለውም። በቃ ዝም ብላችሁ ማንበብ ነው እናንተ ይሰጣችኋል። እንዴት ነው እችኛዋ ክቧ ከስር ምታይ የጊፍት ምልክቷ እንደዚህ እያደረግን ዝቅ ከፍ እያደረግን ኦር ደግሞ ዜናው ላይ እየገባን እየነካካን በቃ ላይክ እንደሚያነብ ሰው ማለት ነው። ልክ እንደዚህ አክት ስታደረጉ ልክ እንደዚህ ስታደርጉ እዚህ ጋር የምትመለከቷት ትሞላለች በሰማያዊ ምልክት። ከዛ ይሄው ፔን ሰጠኝ ማለት ነው። በሰማያዊ ምልክት ከስር የምትገኘው ክቧ ስትሞላ፣ ሰማያዊ ስትሆን የጊፍት ምልክቱ ሲሞላ እንደዚህ እያደረግን እያየን እያነበብን ዝቅ ከፍ እያደረግን ልክ እሱ ሲሞላ ይሰጠናል ራሱ ምንም አይደል ይነግረናል እንደሰጠን። በጣም ምርጥ አፕ ነው። በጣም ቀላል ነው። በአጭር ጊዜ በሰከንዶች ውስጥ ነው የምትሞላው ጊፍቷ። በቃ ፔያችንን መውሰድ ነው። ወደ 300 ወደ 400 ፔ ይሰጠናል። እንደዚህ እያደረግን እንወስዳለን። ሌላ ትሪኩ ምንድን ነው? ያው ትረዱኝ ያላችሁ ትሪኬን እኛ ስንበላ ስንጠጣ ሊሆን ይችላል። በቃ ቁጭ ብለን ወይ ስንተኛ አውቶማቲክ ክሊክ ወይም ደግሞ አውቶማቲክ ስክሎር የሚያደርግ አፕ ወደ እኛ ከፍ ዝቅ የሚያደርግልን አፕ እናመጣና ታውቁታላችሁ። ስታርት እሱን እናደርገዋለን። ከዛ በኋላ ስታርት ካደረግነው በኋላ እሱ በአውቶማቲክሊ ስክሎር ያደርግልናል። አፑን ስክሎር ያደርግልናል። ከዛ እኛ ደግሞ ፔያችንን ጠዋት ስንነሳ የአገር ፔ ተሰብስቦ እናገኛለን ማለት ነው። በጣም ብዙ ሊሚት የሌለው ፔ ተሰብስቦ እናገኛለን ጠዋት ስንነሳ። ኦር ደግሞ እየበላ ሊሆን ይችላል፣ ስራ እየሰራ ሊሆን ይችላል፣ ኦር ክላስ ሆነን ተማሪ ሊሆን ይችላል። ይሆን ነገር አርግተ ነው እንዲ አውቶማቲክ ክሊከር ነው ወይም ደግሞ አውቶማቲክ ስክሎረር ብላችሁ ታወርዳላችሁ። ከፈለጋችሁ አፑን ዲስክሪፕሽን ላይ ነሳ ስታርት ብል የሚለው እንትን ነው ካላችሁ ከዛ ስክሎር ያደርግላችኋል። እሱ በቃ ኢዚ ስክሎረር ነው። ስክሎር ያደርግላችኋል፣ ፔያችሁን ትሰበስባለች። ምክንያቱም እንዳነበባችሁ ይታሰባል። ልክ እንደዚህ ስክሎር ሲያደርግላችሁ ልክ እንደ ሰው እሱ ስክሎር ሲያደርግላችሁ ለእናንተ ፔያችሁን ይሰጣችኋል። እናንተ ፔያችሁን መውሰድ መቀበል ምናምን ስለማይጠቅ ራሱ ፔውን ከስር ራሱ ነው የሚያስገባላችሁ። ስለዚህ ጠዋት ስትመጡ ወይም ስትነሱ እንደዚህ ተሰብስቦ ፔያችሁ ታገኝ። ይሄን በዚህ ትሪክ ሀክ ማድረግ ትችላላችሁ። በጣም እንትን ነው። ከዚህ በኋላ ደግሞ በቀጣይ ሪፈራል ትንሽ አፑ ከበድ ያለ ነው። ይሄ አፕዴት የተደረገ ቨርዥን ነው። ስለዚህ በሪፈራል ሀክ ለማድረግ ትንሽ ከበድ ያለ ክሊፕላፕ በፍሪ በሪፈራል በጣም ብዙ ሀክ ተደርጓል። የውጭ ሰዎች በጣም ወስዶ ኢቭን ኢትዮጵያኖች በጣም የወሰዱ ዩቱበሮች አውቃሉ። በጣም ሪፈራል ሀክ አርግተው እኔም ያችን ድርሳ ውስጃ ያለው በካርድ ቢሆን የሚያስላኩት
ያቺ ከዛች ድርሻ ተካፈለኛለሁ እና በሚቀጥለው ብዙ ጥናት አርግቼበት በሪፈራል ደግሞ ሀክ እንዴት እንደምናደርገውና ባጭር ጊዜ በዚህ አፕ ሀብታም ደግሞ ሳይነቃበት ቪዲዮ ካሚንግሱን ጠብቁት፣ ይዤላችሁ መጣለሁ ማለት ነው። የዛሬ ቪጋይስ የዛሬ ቪዲያችን ይህን ይመስላል። ቪዲዮን ከወደዱት አሁንም በድጋሚ ላይክ ያድርጉት። ለዚህ ቻናል አዲስ ኖት ወደ ቻናላችን ዛሬ ነው የመጡት፣ ዛሬ ከመጡ ላይክ ያድርጉ ቪዲዮውን መጀመሪያ፣ ከዛ የሰብስክራይብ ምልክቷን ይጫኑና ኦል ያድርጉት። ከዛ እንደዚህ አዳዲስ ያበዱ ቪዲዮ ስንሰራ ደግሞ ደውለን እናደርሱታለን። የሁሉ ምልክት መጫኑን አይርሱ። በቀጣይ ቪዲዮ እስከምንገናኝ ፒስ።